ሰላም ጤና ይስጥልን ውድ ተመልካቾቻችን የዕለቱ መርጃ ይዘንላች ቀርበናል በቅድሚያ ማርስተ ዜና ከተማ ቃሌት ቤተክርስቲያን የሚገኘ ወጣቶች በቃሌት ቤተክርስቲያን የኩሪፍቱ ማዕከል ላይ እየተደረገ ያለው ነገው ጦራ እንደሚቃወሙ አስታወቁ በኢትዮጵያ ቃሌት ቤተክርስቲያን የወንጌል የሌሎች እምነቶች ክፍል የቡታጀራ ጀራ የስልጠና ማዕከል የተመሰረተበትን አስረኝ ዓመት ክብረ ባህል ተከበረ የኢትዮጵያ ቃሌት ቤተክርስቲያን ወጣቶች አገልግሎት አምስተኛ ልዩ ጉባኤ በጂንካ ከተማ ተካሂደ ከመሬጆቹ ጋር ከእናንተ ጋር መቆየውን የማኔ ልብሶ ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው አብራችን ቆዩ በቡታጀራ ከተማ ቃሌዊት ቤተክርስቲያን የሚገኙ ወጣቶች በቃሌዊት ቤተክርስቲያን የኮሪፍቱ ማዕከል ላይ እየተደረገ ያለውን ህገወጥ ወረራ እንደሚቃወሙ አስታውቁ ባልደረባችን ሮማን ከሊል ተጨማሪ አላት ከ ስድስት አመት በፊት በወቅቱ ከነበረው መንግስት በህጋዊ መንገድ ተረክባ የተለያዩ ሁለንተናዊ አገልግሎቶችን ስትሰራ እንደቆየች የቤተ ክርስቲያኒቱ ዋና ጻፊ ዶክተር ስሙን ሙላት ሐምሌ ስድስት ከቤተ ክርስቲያኒቱ ከፍተኛ አመራሮች ጋራ በጋራ በመሆን በሰጡት መግለጫ አንስተውም ነበር የቤተ ክርስቲያኒቱ ህጋዊ ዞታ የሆኖ ቦታ በታችኛው የመንግስት አስተዳደር ባሉ አካላት እንዴት ህጋዊ ባልሆነ መንገድ ለግለሰቦች ታልፎ እየተሰጠ እንደሆነም ተናግረው ነበር በተጨማሪም እየተከናወነ ያለውን ነገር ለመመልከት የቤተ ክርስቲያኒቱ ከፍተኛ አመራሮች ከሚዲያ አካላት ጋር ወደ ስፍራው በሄዱበት ጊዜ በታጣቂዎች መወሰዳቸውና መግሏላታቸውንም አንስተው ነበር ይህንም ተከትሎ በአቡታጀራ የሚገኙ ወጣቶች እየተከናወነ ያለውን የፍትሐዊ እንቅስቃሴ እንደሚያወግዙ ማስታውቀዋል በኢትዮጵያ ቃለ ቤተክርስቲያን ቤተ ክርስቲያን የወንጌል ለሌሎች እምነቶች ክፍል የቡታ ጅሬ ስልጠና ማዕከል የተመሰረተበትን አስረኛ አመት ክብረ በዓል አከበረ በኢትዮጵያ ቃለ ቤተክርስቲያን ቤተ ክርስቲያን የወንጌል ለሌሎች እምነቶች ክፍል የቡታ ጅሬ ስልጠና ማዕከል የተመሰረተበትን አስረኛ አመት ክብረ በዓል ሐምሌ 6 በቡታ ስልጠና ማዕከል አክብሯል ከአስረኛ አመት ክብረ በዓሉ በተጨማሪ 57 ወንዶችና ሰላሳ ሴቶች በድምሩ 87 አማኞች በስልጠና ማዕከል የተከታተሉትን ትምህርት አጠናቀው ተመርቀዋል የስልጠና ማዕከሉ ወንዶች ተማሪዎችን ለስድስተኛ ዙር እንዲሁም ሴት ተማሪዎች ሰዎችን ለአራተኛ ዙር ማስመረቁን አስታውቀዋል በመራግሩም ላይ የኢትዮጵያ ቃልስ ቤተ ክርስቲያን ምክትል ዋና ጻፊ ዶክተር ኤርሚያስ ማሞ ሬቨረንድ ዳን ጀርሞ ከአሜሪካ ቤታን ኢንተርናሽናል ፕሮፌሰር ጆሴፊን ሙቱኩ ከአፍሪካ ኢንተርናሽናል ዩኒቨርሲቲ እንዲሁም የምስራቅ አፍሪካ የኢስራኤም ዳይሬክተር የሆኑት ዶክተር ወርቁ ኃይለማርያምን ጨምሮ ሌሎችም ተገኝተዋል በመራግሩም ላይ ሬቨረንድ ዳን ጀርሞ የእግዚአብሔርን ቃል ያካፍሉ ሲሆን የ1ስረኛ ዓመቱ የሥራ ቀርበዋል ከዚህም ባለፈ በተለያዩ ቀጠናዎች ውስጥ የሚገኙና በማዕከሉ የተጠቀሙ ቀጠና ተወካዮች ከማዕከሉ ጋር በጋራ በመሆን የተሰሩትን ሰፋፊ ስራዎች በተመለከተ ንግግር አድርገዋል በፕሮግራሙም ላይ ማዕከሉ ሀያ ተማሪዎችን በዲግሪ 17 ተማሪዎችን በማስተርስ እንዲሁም ሁለት ተማሪዎችን በዶክትሬት ደረጃ ነገረ መለኮት እንዲማሩ ገዛ ማድረጉንና እያደረገ መሆኑ ተጠቅሰዋል ከዚህም በተጨማሪ ባለፉት አስርት ዓመታት ውስጥ ማዕከሉ 385 የሙሉ ጊዜ አገልጋዮች ማሰማራቱን 580 ቤተ ክርስቲያናትን መትከሉን ሰብዊ ድጋፎችን ማድረጉን እንዲሁም የተቃጠሉ ቤተ ክርስቲያናትና ቤቶችን መገንባቱ የተጠቀሰ ሲሆን በተጨማሪም በሻሸመኔ ከተማ ሁለተኛው ማዕከል 25000 ካሬ ሜትር ላይ በመገንባት አጠናቋል በዚህ ማዕከል በ2017 መስከረም ላይ ወደ አገልግሎት ለመግባት ዝግጅት ላይ መሆኑን የክፍሉ መሪ የሆኑት አቶ ቡቢሸት ተክለወል ገልጸዋል የኢትዮጵያ ቃልዊት ቤተ ክርስቲያን ወጣቶች አገልግሎት አምስተኛ ልዩ ጉባኤ በጂንካ ከተማ ተካሂደ የኢትዮጵያ ቃልዊት ቤተ ክርስቲያን ወጣቶች አገልግሎት አምስተኛ ልዩ ጉባኤ ለሶስት ቀናት በጂንካ ከተማ ቀጠና ግቢ ውስጥ በጤና አዳም አዳራሽ ተካሂደዋል ተሳታፊዎች የትግራይን የደቡብ ቀጠና ወይም ዲላ ተወካዮች ሲቀሩ ሌሎቹ ከ13 ቀጠናዎች የወጣት መሪዎችና አስተባባሪዎች መገኘታቸውን ለመረዳት ተችሏል ጉባኤው በቀጠናው ሰብሳቢ በአቶ ኤልያስ ማሙ እንኳን እንደናመጣችሁ መልእክትና ጸሎት የተከፈተ ሲሆን የቤተ ክርስቲያን ኢትዮ ወጣቶች ሀገር አቀፍ ስራ አስፈጻሚ ሰብሳቢ ወጣት ትግስት አበራና የክፍሉ አስተባባሪ ወንጌላዊ ዮናታን ስሞን ስለ ቆይታቸው ገለጽ አድርገዋል መራ ከታሰበው በላይ ስኬታማ በሆነ መልኩ የተከናወነ ሲሆን ለአተገባበሩም ባለ ዘጠኝ ነጥብ የአቋም መግለጫ በመውጣት ተፈጽመዋል የጉባኤው አባላት በከተማው ሶስት አቅዳያዎች ላይ በመሰማራት የማገልገል የመጎብኘትን የማበረታታት ስራ መስራታቸውንም ለመረዳት ችለዋል በተያዘ ዜና የኢትዮጵያ ቃሎስ ቤተ ክርስቲያን ወጣቶች አገልግሎት አምስተኛ ልዩ ጉባኤ አባላት በኩሪፍቱ ከተማ ከንቲባ አስተዳደር የሚደረገውን የህገ መንግስታዊ ተግባርን አውገዙ ባልደረባችን ለምለም ተክሎ ተጨማሪ አላት ከ12 ሚሊየን ህዝብ በላይ ንብረት የሆነውን የኩሪፍቱ ማካከል ነጥቆ ለሁለት ግለሰቦች ለመስጠት የሚደረገው ሙከራ ወንጌላውያንንና የወንጌላውያንን አገራዊ አበርክቶ ያላገናዘበ በፍጹም የማይጠበቅ ተግባር እንደሆነ ተናግረዋል ከ 0 አመት በላይ የቤተ ክርስቲያኒቱ ንብረት የሆነና ከደርግ ዘመን ጀምሮ ብዙ ምሁራን የፈሩበት ታሪካዊ የልጆች ማሳደጊያ ማዕከል እንዲሁም ህጋዊና በፍርድ ቤት በነበረ ክርክርና ማስረጃ ለቤተ ክርስቲያኒቱ የተፈረደን ይዞታ ቤተ ክርስቲያኗ ከአባላትና ከባንክ ብድር በመውሰድ በፍጥነት እያለማች ባለችበት በዚህ ወቅት ባይል ለመቀ ማት መሞከር የማይታሰብ ነው ብለዋል ወጣቶቹ መንግስት ከዚህ ቀደም የቀረቡ ሰላማዊ ና ህጋዊ ጥያቄዎች ተገቢ ህጋዊ ምላሽ መስጠት ሲገባው ዝምታን መምረጡና ወቅታዊ ምላሽ ያለመስጠቱ ከስር ያሉ የመንግስት ባለስልጣናት ከህግ በላይ እንዲሆኑና ለምቾቶቻቸው እንዲሰሩ በር እንደከፈተ ተናግረዋል የጉባኤው አባላት በቅርቡ ከቤተ ክርስቲያኒቱ መሪዎችና ከጠበቋ ጋር በነበረ በሰላማዊ መንገድ የመፍታት ምክክር የከተማው ከንቲባ የፍርድ ቤት ውሳኔን ለመተግበር ፈቃደኛ ባለመሆኑ በጠቅላይ ሚኒስቴር ደረጃ አጥኒ ቡድን ተልኮ አጥንቶ ምላሽ እየጠበቅን ባለንበት ተቋምን በህጋዊ ደብዳቤ ሳያሳውቁ አሳቻ ሰዓት ላይ በመምጣት ጊቢ ውስጥ ገብቶ ለሁለት ባለሀብቶች የተሰጠ ነው በሚል ይዞቱ አንከፍሎ ለማጠር መሪዎችን ለማሰርና ለማንገላታት የተደረገ ሙከራ በእጅጉ እንዳስቆጣቸው ተናግረዋል ቤተ ክርስቲያኒቱ ለአካባቢው ማህበረሰብም ሆነ ለሀገራችን በውሃ በጤና በትምህርት በመልሶ ማቋቋም በዘመናዊ ግብርና ልማት በፍራፍሬና በከተማ ማስዋብ የሰራችውን ስራ መናቅ እንደሆነም አንስተዋል ወላጀጥና ለችግር የተጋለጡ ልጆችን አረጋውያንን የድሃ የቁጠባና የቁጣባና ብድር ስራ በመዘርጋት ለዜጎች ሁለንተናዊ ደህንነትና ለሀገር እድገት ያበረከተችውን ካደ መታረም ያለበት መሆኑን ተናግረዋል የሀገራችን ክቡር ጠቅላይ ሚኒስቴር ዶክተር አብይ አህመድ የኦሮሚያ ክልል ርዕሰ መስተዳደር ክቡር አቶ ሽመልስ አብዲሳ ሌሎች የሚመለከታቸው አካላት ይህን መሰል በሃይማኖት ተቋማት ላይ የሚደረግ ይህገ መንግስታዊ አሉታዊ ተጽዕኖ እንዲያስቆሙልንና ቤተ የጀመረችውን ልማት እንድትቀጥል ና እስካሁን የልማት ገንዘብ ተዘጋጅቶ በመከልከሉ የቆየበትን ካሳ በመክፈል ልማቱ እንዲቀጥል በአፋጣኝ እንዲደረግ እየጠየቅን ጉዳዩን ግን በመላው አገሪቱ የምንኖር ከ6 ሚሊዮን በላይ የቤተ ወጣቶች ወጣቶችና መላው ወንጌላውያን ለመላው ዓለም በተለያዩ አማራጮች ድምፃችንን ለማሰማት የምንገደድ መሆኑን እናሳውቃለን ማለታቸውን በስፍራው የነበሩት መጋቢ ዮሴፍ በቀለ ለዝግጅት ክፍላችን አስተዋቀዋል ከቡስት ወረዳ ከተለያዩ ቤተ ክርስቲያን የመጡ ከ50 በላይ አዳዲስ አማኞች የውሃ ጥምቀት መውሰዳቸው ተገለጸ ባልደረባችን ለምለም ተክሉ ተጨማሪ አላት ቅዳሜ አምሌ 6 ቀን 2016 ዓ.ም ምረት ከቦሰት ወረዳ ከተለያዩ ካራት ቤተክርስቲያናት የመጡ ከ ምሳ በላይ የሚሆኑ በክርስቶስ ኢየሱስ ያመኑና በተለያየ እድሜ ክልል ውስጥ የሚገኙ አዳዲስ አማኞች በአዳማ ከተማ በሆላንድ ቃላይወት ቤተክርስቲያን የውሃ ጥምቀት ተጠምቀዋል። በእለቱ ቀድሞ የኢትዮጵያ ቃላዊት ቤተ ክርስቲያን የልማት ዘርፉ ምክትል ዋና ጸሐፊ የነበሩት ወንድም ደስታ ደምሴ እንዲሁም ውድ ባለቤታቸው ወይዘሮ ወሰኒለሽ ና ልጆቻቸው ተገኝተዋል ወንድም ደስታ ደምሴ በአገር ቤት በነበሩበት ጊዜያት ሁሉ ለእግዚአብሔር መንግስት ስራ መስፋፋት ከቃለ ህይወት ቤተ ክርስቲያን የወንጌል አገልግሎት ጎን በመቆም ከፍተኛ አስተዋጽኦ ማድረጋቸውንና አሁንም በሚኖሩበት አሜሪካን ምድር ሆነው ባለቤታቸውንና ልጆቻቸውን እንዲሁም ጓደኞቻቸውን በማስተባበር የወንጌል አገልግሎትን እየደገፉ መሆናቸውን የአገልግሎት አስተባባሪ የሆኑት አቶ በላይ ሱጋሙ አስታውቀዋል በዚህ በአዳማ ጉዞ ቆይታ ለሆላንድ ቤተ ክርስቲያን አጥቢያ የማጥመቂያ ገንዳ መሳሪያ የገንዘብ ድጋፍ ማድረጋቸውንም ጭምር ልጆቻቸውም በቦታው ተገኝተው እግዚአብሔር እየሰራ ያለውን ስራ በማየታቸው ደስተኛ እንደሆኑ ተናግረዋል በመጨረሻም የኦሮምኛና የአማርኛ መጽሐፍ ቅዱስ ስጦታ ለተጠማቂዎችና ለአገልጋዮች ተሰጥቷቸዋል መጽሐፍ ቅዱስን በህብረት ለማጥናት የሚያስችል ስልጠና ተሰጠ በባለፈው ወር በሞጎጆብ ቀጠና ተርጫ ከተማ ቃለዊት ቤተ ክርስቲያናት ወይም መጽሐፍ ቅዱስን በህብረት ማጥናት ስልጠና በኢትዮጵያ ቃለዊት ቤተ ክርስቲያን አገልግሎት ብሔራዊ አስተባባሪ ጌታ ተሰጥተዋል በስልጠናው መሪዎችና አገልጋዮችም ተሳትፈዋል የእግዚአብሔርን ቃል ዝራ ሰባት ታስርን በማጥናት ወደ ተግባር ለመተርጎም እንዲሁም እዝራ የእስራኤልን ህዝብ ለማስተማር ራሱን ፈጽሞ በመስጠት ምሳሌ እንደሆነ የተነሳ ሲሆን ጥናቱን ከራሳቸው በመጀመር ለሚያገለግሉት ህዝብ ምሳሌ ለመሆንና ለእግዚአብሔር ቃል ቅድሚያ ለመስጠትም ጉባኤው ቃል ገብተዋል ተያይዞም ሰኒ 27ና 8 በደቡብ ቀጠና ከየአጥቢያ ቤተ ክርስቲያና ትብረት በእርጋ ጨፌ ቤተለይ ማዕከል የመቅህማ ስልጠና የተሰጠ ሲሆን በስልጠናውም አጠቃላይ የቀጠናው ሰብሳቢ አቶ ዮን አስቸካ በየመዋቅሩ የሚያገለግሉ መሪ አገልጋዮች የቃሉን ጉዳይ በማስቀደም በሕይወታቸውን በመተግበር ምሳሌ መሆን ይጠበቅባቸኋል ሲሉ በጥብቅ አሳስበዋል አክሎም አቶ ዮናስ የኢትዮጵያ ቃለይት ቤተ ክርስቲያን ዋና ሴት የሆነው የእግዚአብሔር ቃሌ በላይነት ከምን ጊዜም በላይ በመሪ አገልጋዮችና በመላው ምእመናን ህይወት መተግበር አለበት በማለት በስልጠናው ቆይታ ላደረጉት ተሳታፊዎች ቡራኬ በማድረግ አጠቃለዋል መረጃውን ከኢትዮጵያ ቃለይት ቤተ ክርስቲያን አገልግሎት ክፍል አገኘ ነው ተመልካቾቻችን ለዛሬ ከያዝናቸው መረጃዎቹ ወደ መጨረሻው ስናልፍ በእግዚአብሔር በመካከላቸው ያድራላል ማቀፍ ቤተክርስቲያን ለወጣቶች የማህበራዊ ሚዲያ አጠቃቀምን አስመልክቶ ስልጠናት ሰጠ ነው ሮማን ከሊል ተጨማሪ እግዚአብሔር በመካከላቸው የአድራል አለም አቀፍ ቤተክርስቲያን ለወጣቶች በማህበራዊ ሚዲያ አጠቃቀም በግሎባላይዜሽን በደቀ መዝሙርነት ና በእቅበተ እምነት ዙሪያ ከሐምሌ አንድ ቀን እስከ ሐምሌ አራት ቀን ድረስ የቆየ እየቆየ ለቤተክርስቲያኒቱ ወጣቶችና ለሌሎችም ጥሪ ለተደረገላቸው ተጋባዥ እንገዶች ስልጠና ተሰጥቷል በማበራዊ ሚዲያ አጠቃቀም ዙሪያ የመካነ ኢየሱስ የዓለም አቀፍ ሚስዮን ማህበር የሚዲያና ኮሚኒኬሽን ኦፊሰር አገልጋይ ዳንኤል ጌትነት የማበራዊ ሚዲያን ለታላቁ ተልኮ ለሚስዮን አገልግሎት እንዴት ማዋል እንደሚገባ ሰፊ ገለጻ ያደረጉ ሲሆን የህይወት ቲቪ ፕሮግራም ማናጀር አገልጋይ ሽመልስ አይሌ በግሎባላይዜሽን ላይ ለወጣቶች ትምህርትም ሰጥተዋል የቤተ ክርስቲያኒቱ መጋቢ በኃይሉ ታዬ ትምህርቶቹ እጅግ ሰፊና ጥልቅ እንደሆኑ አንስተው ሁሉም ክርስቲያኖች ሊያውቋቸው የሚገቡና ሊማሯቸው የሚገቡ መሆኑን በመጥቀስ የጊዜ መጥበቡ እንደገደባቸውና ወደፊት ግን ከዚህ በተሻለ መልኩ ለማዘጋጀት ማሰባቸውንም ገልጸዋል የቤተ ክርስቲያኒቱ የወጣቶች አስተባባሪ ወንድም ታጋይ ለማ እንደዚህ አይነት መሰል ፕሮግራሞች ለቤተ ክርስቲያን አንድነት ለመንፈሳዊ ብስለትና ለእግዚአብሔር መንግስት መስፋት አስፈላጊነቱን ገልጸው ስልጠናውን የሰጡትን የተገኙትን ወጣቶችና የቤተ ክርስቲያኒቱን መሪዎችን አመሰግናሉ ሲሉም ተደምጠዋል መረጃውን ከመካነ ኢየሱስ አለም አቀፍ ሚስዮን ማህበር የሚዲያ ክፍል አገኘ ነው ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህ ይመስላሉ ከመረጃዎቹ ጋር ከእናንተ ጋር ቆ የተደረግኩት ኔማኔ ሌቢሶ ከመላዊ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ